Fiker Be Radio. Bam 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 tanaistelen kiwe radio tabia. Qonjoa yetinyoa nech. Tilku chigir ko yallo zile. አዲስ የፍቅር ኮሜዲ ፊልም ወደናንተ ሊደርስ ነው። አልተገናኘዋትም ሻይ ቡና ነው ያለው። ፍቅር በአየር ሞገድ ፍቅር በስቱዲዮ ቀልድ ታሪክ ከመስል ሆነ ተሳክቶልሻል። የዘመናችን ልባን ጠልጣይ ኮሜዲ ፊልም ፍቅር በሬዲዮ ለመሆኑ ላፈቀሩት ሰው ፍቅሮን ለማግለጽ የሙያ ስነ ምግባሮ ባይፈቅድልዎት የቱን ይመርጣሉ? ፍቅር ስቱዲዮ ጋብቶ ጋዜጠኞችን ሲፈታተናቸው አርሶ ደግሞ በሳቅ እየሰንከተከቱ ስለ ፍቅር ምን ያህል መስዋዕትነት እንደሚከፈል ይመለከታሉ። ፍቅር በሬዲዮ አንጠልጥዩ አልጆ ምንም እንተለጠለው ምንድነው ፍቅር የትምርት ቤት ጓደኛ ፌትልጅን ባይኑ ያያታል ይገታልኝ አያገባትም።